آپیو کتورولت دراسی هنری شاری ترگوامی سنتایوچ آنیالو اسفا تراکیوچ دان ایل ملونه نام هلینا سیزای پاپیو کتورولت ی پاپیو کت ای جبد تاریک እንዴት አላችሁ አድማጮች? ፓፒዮ ካናዳጅና ማዕድን አሳሾች ጋር የፍርሃት የደስታ የሰቀቀን ጊዜ እያሳለፈ ነው። የሞቲኖ ቀይ ህንዶች ባልደረባቸውን ማቅሰላቸውና ሌላው ባልደረባቸው ላይ ሲያነጣጥሩ ማይታቸው ከአካባቢው ፈጥነው ለመሄድ እንዲወስኑ አድርጓቸዋል። ፓፒዮ ከምግብ አዘጋጅነቱ በተጨማሪ የትርፍ ሰዓት ስራንም ይቆጣጥራል። አባላቱ ታማኝነታቸውን ታዝባል። በሌላ በኩል ግን አሳሾቹ በያዙት መሳሪያ ያዩት የዱር እንስሳ ላይ መተኮሳቸው የዱር እንስሳቱንና ሞቲኖችን ማስደንበራቸው ባዙ አባሮሽ የነፍስ አድን ሩጫ መረውጣቸው ለፓፒዮ ሳቅም ግርምትም ድንጋጤም እያፈራረቁበት ነው። ለማንኛውም ሞቲኖቹ ወደነ ፓፒዮ በጣም በቅርበት ስላሉና ለማጥቃት ስለመከሩ አካባቢውን ለቀው ይወጡ ነው። መኪናቸውን እየተጣባበቁ ፓፒዮን አንድ ግማሽንዳዊ ክልሰው የተናገረው ነገር ጥያቄ አጭሮበታል። ሞቲኖቹ ለምን ቀስታቸውን እያነጣጠሩ አሳሾችን እንደሚገድሉ በዚህ ክፍል ይህንና ሌሎች የፓፒዮና የአሳሾችን ቆይታ እናደምጣለን። ፓፒዮ ቁጥር 2 ክፍል 29 የዛ አካባቢ ሰው የሆነና ግማሽ ቀይ ህንዳዊ ክልስ ሞቅ ያለው ሰውዬ መጥቶ ወደ ጎን ወስዶኝ ሲያበቃ አንተ ፈረንሳዊ ነህ አይደል? ብሎ ጠየቀኝ። አዎ ነኝ ብዬ ስመልስለት ድርጊትህ እንደማንም ያላዋቂ ሰው ከሆነ ግን ፈረንሳዊ መሆንህ ምንም ዋጋ የለውም አለኝ። ሰውዬው ምን ለማለት ፈልገህ ነው? አልኩት ትንሽ በስጨት ብዬ። ምን ለማለት እንደፈለግኩ ነግርሃለሁ። በጉዞአችሁ ላይ እስከ ሞቲሊኖቹ አገር ድረስ ዘልቃችኋል እና እስከዚያ እስክትደርሱና ከደረሳችሁ በኋላ ምንድን ነው ስታደርጉ የነበረው? በሰማይ በሚበር በምድር በሚዛብና በሚራመድ እንዲሁም ውሃ ውስጥ በሚንቀሳቀስ ነፍስ ያለው ፍጡር ላይ ሁሉ ስትተኩሱ ነበር? ሁሉም የጉዞ አባላት ጠመንጃ ይዘዋል። እንዲያ ከሆነ ጉዞአችሁ ምኑን ሳይንሳዊ የማዕድን ፍለጋ ሆነ? ጉዞአችሁ ምን እንደነበረ እኔ እነግርሃለሁ። ብዙ ሰው ያሳተፈ ትልቅ ያደን ድግስ ነበር። እሺ እና ምንድን ነው ነጥብህ? ነጥቤማ የማዕድን ፍለጋ ያላችሁ በጉዞአችሁ ላይ እንደዛ የምታደርጉ ከሆነ ቀይ ህንዶቹ እንደ መጠባበቂያ ምግብ የሚቆጥሯቸው ነገሮች እያወደማችሁ ነው ማለት ነው። እንዳየኸው ለምግብ የሚሆን ያን ያህል ነገር የላቸው። እነሱ የሚገድሏቸው እንስሳት ለአንድ ወይም ለሁለት ቀን ምግብ የሚሆኗቸውን ያህል ብቻ ነው። ከዚያ በላይ አይነኩም። ለምግብ የሚሆኗቸውን እንስሳት ሲገድሉም ድምፅ በማያወጣው ቀስታቸው ተጠቅመው ነው። እንዲያ ሲያደርጉ አካባቢውን በመረበሽ ቀሪዎቹ እንስሳት በርግገው ከአካባቢው እንዲሸሹ አያደርጉም። እናንተ ግን ባገኛችሁት ላይ ሁሉ እየተኮሳችሁ እንደ ቆቅ ያሉት እንስሳት ከጠመንጃችሁ በሚወጣ ድምፅ ፈርተው አካባቢውን ለቀው እንዲሸሹ ታደርጋላችሁ። ይሄ የሰከረ ሰውዬ የሚለው ነገር ምንም ስተት የለበትም። ከሱ ይመጣል ብዬ ስላልጠበቅኩ ነው መሰል ንግግሩ መስጦኛል። ሂሳብ እኔ ከፍላለሁ፣ ምን ትጠጣለህ? አልኩት። ራም ይሁንልኝ፣ አመሰግናለሁ
علنا كتنش عفتا بوهالا نگگرون قطلو إنا اندال كوت بزي عودا مي باريا چو يتنسانو موتلينو چو قستا چو نيميو روورو باچو إنسون دميلوت بنانت مكنيات ودفيت راسا چون ممگولو أسچگاري يميون باچو گزي يمتال أنا سلزي هنيا يمگب گوترا چون يزرفن باچو نو مالتنوا مالكوت او تگگل بلاحل فرنساويو ليلاون اگر دگمو ونزون تكتلاچو بطانقوا ودلا يكزفاچو ستهدو يونزو مورجا تباب بهونبت ويم يوهامت انو تنش بهونبت وطالا يسس درسو ورداچو بجاچو يمتگفو باچو ربادا بوتاوشلاي بزاف كرنج أفوشنا بشمبكو يتسرو قد مساي نگروشن يافرا رساتشو مهنون عستولاتشو تاوك اللاتشو بلوت ايكين او ني بزوبو تاوشلاين دزاينت نگروش ايشالو هالكوتس نزيا بمنگداتشو لاي ستا گينواتشو لافتاك اوم بلاتشو لمن تقبار اندى ميولونقوان راساتشو سات تأييكو يافرا الرساتشو هيت علاتشو عاتشو نگروج بموتو لين كاي هندو جيتسرو ياسامات مجاوش نبرو نانتقن اندية بمادرق تفاسطة درسو نبر مكنياتوم انزيا وتمدوشن مازغاجت بزو سراي تأييكان ወጥመዶቹ እንደ ጥልፍ የተወሳሰቡ ሲሆኑ አሳዎቹ ከላይ ተነስተው በመንገዳቸው ላይ በዝግዛግ አይነት መስመር ወዲህና ወዲያ እየተሽለኮለኩ ይመጡና በስተመጨረሻ እዚያ ጠባብ ቦታ ላይ ሲደርሱ ከኋላቸው ባለው ውሃ እየተገፉ የሚጠብቃቸው ትልቅ ወጥመድ ውስጥ تندردرو يغونا موت ات عيشلو كفيت اللفيت كشمبكو يتسرى جدا سينور اساوچو ودوات مدو عندي كغبو تملسو مغبياون ماغنيت عيشلو مكنياتو اساوچو كلاي يتندردرو سيمتو ودغون غفتو ወደ ውስጥ ሲገቡ በራሱ ጊዜ ተመልሶ የሚዘጋ ካረጎች የሚሰራ በር አይነት ነገር አለ። አሻዎቹ አንዴ ወደ ውስጥ ከገቡ በኋላ ከላይ የሚመጣው የውሃ ግፊት በገቡበት ተመልሰው እንዳይወጡ የገቡባቸውን ትንንሽ በሮች ገፍቶ ይዛቸዋል። እኔ በወንዝ ላይ የተሰራ ካንዱ ጫፍ እስከ ሌላኛው ጫፍ እስከ 45 ሜትር ርዝመት ያለው አሪፍ ወጥመድ አይቻው ቃለው አለ። በጣም ትክክለ በእውነቱ ሰው ደክሞ የሰራው እንደዚህ አይነት ስራ ድራሹን ማጥፋት አረመኔነት ነው አልኩኝ። ጣንበት እየተመለሰን ይያለ ያ ብራ መጠጥ ጥምብዝ ብሎ የሰከረው ክል ስለነገረኝ ነገር ያሰላሰልኩ ነበር። እናም ጉዳዩን በተመለከተ አንድ ነገር ማድረግ እንዳለብኝ ወሰንኩኝ። ልክ መርካይቦ እንደደረስን ለሳምንት ረፍት ወደ ቤቴ ከመሄዴ በፊት በሚቀጥለው ቀን ላነጋግረው እንደምፈልግ ለሰራተኛ አስተዳደሩ መሴ ብሌንሼ ማስታወሻ ተውኩለት። በሚቀጥለው ቀን ቢሮ አስጠራኝ። እኔ ስደርስ ቢሮ ውስጥ ከፍተኛው የከርሰ ምድር ጥናት ባለሙያ የሆነው ክሪሼት አብሮት ነበር። ከእንግዲህ በሚካሄዱ የማዕድን ፍለጋ ጉዞዎች ላይ የሰራተኛ አመራሩን ለኔ በኃላፊነት ከሰጡኝ ከዚያ ወዲያ የሚቆስልም ሆነ የሚሞት ሰው እንደማይኖር ነገርኳቸው። አሁንም ቢሆን ኦፊሴላዊው የቡድኑ አለቃ ክሪሼት እንዲሆን ግን እኔ የሰራተኞችን ስነ ስርዓት እንድቆጣጠር ሐሳብ አቀረብኩ። በመጨረሻ የኔን እቅድ ለመሞከር ተስማሙ። ምንም እንኳን የበለጠ አደገኛ አካባቢ ቢሆንም ተጨማሪ ጉዞ በማድረግ
ቀደም ሲል ባከሄድ ነው የመስክ ጥናት ከደረስንበት ቦታ ወደ ላይ ከፍ ማለት ቢችሉ ለሥራቸው የሚሆን የመረጃ ክምችት በቀላሉ ሊያገኙ እንደሚችሉ ክሪሼት በሪፖርቱ ውስጥ ጠቅሶ ላለቆች ጻፈ። ከምግብ አብሳይነቴ በተጨማሪ ለአዲሱ የሥራ መደብ የሚከፈለኝ ደሞዝ በተመለከተ ስመለስ የሚወሰን ይሆናል። በርግጥ በሚቀጥለው ጊዜ ለሚካሄደው ጉዞ ደህንነት ዋስትና መስጠት እንደምችል ቃል የገባሁባቸውን ምክንያቶች በተመለከተ እኔ ምንም አላልኩም። ያንኪዎቹም ማለት አሜሪካኖቹም የተግባር ሰዎች ስለሆኑ ምንም ጥያቄ አልጠየቁኝም። ዋናውና ወሳኙ ውጤት ነው። ከጉዞ አባላት ውስጥ ከዚህ በፊት ከነበረው የተለየ አዲስ አሰራር እንደሚኖር የሚያውቀው ክሪሼት ብቻ ነው። እሱም ሐሳቤ ስለተስማማው እቅዴን ተቀብሎ እምነቱን በኔ ላይ ጥሏል። ዝርዝሩን ባልነግረውም ክሪሼት ከእንግዲህ በምናካሄዳቸው ጉዞ ላይ ሊገጥመን የሚችልን ችግር ለማስወገድ የሚያስችል የሆነ ዘዴ እንዳገኘው እርግጠኛ ነበር። በሌላም በኩል ሁሉም ጥሎት ሲሄድ አብረውት ከቆዩት 3 ሰዎች ውስጥ አንዱ በመሆኔ በኔ ላይ ጥሩ አመለካከት እንዲኖረው አድርጎታል። መርካይቦን ጨምሮ የማዕድን ፍለጋ የምናደርግበትን አካባቢ የሚያስተዳድረውን ሀገረ ገዢ ቢሮው ድረስ ሄጄ ስራዬንና የመጣሁበትን ጉዳይ አስረዳሁት። ሰውየው ደግና ተግባቢ እንዲሁም ነገሮችን በቀላሉ የሚረዳ ሰው ነበር። ለዚህ ባለ ስልጣን የድጋፍ ደብዳቤ ምስጋና ይግባውና አሁን የማዕድን ፍለጋ ጉዟችንን ከመቀጠላችን በፊት የያዟቸውን ጠመንጃዎች የሞቲሎን ግዛት ከመጀመሩ በፊት ባለው ኬላ ላይ ማስረከብ ያለባቸውን የጉዞ አባላት ስም ዝርዝር የያዘ ደብዳቤ ለክፍለ ሀገሩ ፋይናንስ ፖሊስ ደርሶት ነበር። ፖሊሶቹ ካለምንም ግርግርና ውጣውረድ ተጓዦቹ ጠመንጃዎቻቸውን ኬላው ላይ አስቀምጠው ጉዟቸውን እንዲቀጥሉ ማድረግ የሚያስችላቸውን አሳማኝ ምክንያት ማግኘት አለባቸው። መርካይቦ ላይ ለጉዞ እየተዘጋጁ ያሉ ሰዎች በሞቶሊኖች ግዛት ውስጥ ካለ ጠመንጃ ጉዞ ሊያደርጉ እንደሆነ ቀድመው ካወቁ ካሉበት እግራቸውን አያነሱም። ስለዚህ ያለኝ አማራጭ በፖሊሶች እገዛ የሆነ ምክንያት ፈጥሮ መሸወድና ኬላው ላይ ጠመንጃቸውን አስረክበው እንዲሄዱ በማድረግ ባልጠበቁትና ባላሰቡት ሁኔታ እቅዴን ተግባራዊ ማድረግ ነበር። ሁሉም ነገር እንዳቀድኩት ተከናወነ። የመጨረሻው ኬላ ባለበት በላባራ መንደር ከሁለት ሰዎች በስተቀር የሁሉም መሳሪያ ተወሰደ። መሳሪያቸውን እንዲይዙ ለተፈቀደላቸው ለነዚያ ሁለት ሰዎች በጉዟችን ላይ ሕይወትን አደጋ ላይ የሚጥል ድንገተኛ ነገር ካልተፈጠረ በስተቀር ለአደን ወይም ለጨዋታ ብለው በምንም ነገር ላይ በፍጹም እንዳይተኩሱ መመሪያ ሰጠኋቸው። እኔ በተተኮሰ ቁጥር የጥይት ጋኑ የሚሽከረከር ሪቮልቨር የሚባል ሽጉጥ ይዣለሁ። በአጠቃላይ እኔ በመራሁት በዚያ የመጀመሪያ ጉዞ ላይ የነበሩት መሳሪያዎች በቃ እነዚህ ብቻ ነበሩ። ከዚያን ቀን በኋላ በተካሄዱት የማዕድን ፍለጋ ጉዞዎች ላይ ምንም አይነት ችግር በተጓዦችም በተጓዝንባቸው አካባቢዎችም ላይ ተፈጥሮ አያውቅም። አሜሪካኖቹ መልክቱ ገብቷቸዋል። ከምንም በላይ የቅዴን ውጤታማነት በማየት እንዴት እንዳሳካሁት ጠይቀውኛ አያውቁም። ከዚያ በኋላ ከሁሉም የጉዞ ተሳታፊዎች ጋር በደንብ ተግባብተን መስራት ችለን ነበር። እኔም ነግራቸውን ይሰማሉ፣ ይታዘዙኛል። የሰራሁት ሥራ በኋላ ላይ እኔ ነው አስገረመኝ። አሁን የሞቲሊኖችን የአሳ ወጥመድ በታንኳችን ሳንደረምስና በእጃችን ነቃቅለን ሳንጥል ጉዞአችንን መቀጠል ቻል። ሌላው ነገር ደግሞ የሞቲሊኖቹ ዋና ችግር ረሃም መሆኑን ስላወቅኩ ድንኳን ተክለን ከሰፈርንበት ቦታ ለቀን በሄድን ቁጥር በጨውና በስኳር የተሞሉ አሮጌ ጣሳዎችን ትችላቸው ይሄዳለሁ። ትርፍ መሸቴ ጩቤና ዶማ ሲኖርም አቅማችን በፈቀደው መጠን እንተውላቸዋለን። ስራችንን ጨርሰን ሰፍረንባቸው በነበሩት በእነዚያ ቦታዎች በኩል ተመልሰን ስናልፍ ምንም ነገር አግኝተን አናውቅም። ባሮጌዎቹ ጣሳዎች ውስጥ የተውኳቸውን
ጨውና ስኳርን ጨምሮ ሁሉም ነገሮች ቦታቸው ላይ ኖሩ ነበር። እናም ተግባራዊ ያደረኳቸው ስልቶቼ ውጤታማ ነበሩ። መርካይቦ ያሉት የኩባንያው ሰራተኞች የሚሆኑ አለቆች ምን እንዳደረኩ አንዳቸውም ስለማያውቁ እኔን ብሩህ ወይም አስማተኛ እንደሆንኩ ወይም ከሞቲሉኖቹ ጋር ሚስጥራዊ ስምምነት እንዳለኝ አድርገው ያወሩ ነበር። እንግዲህ ከነዚህ የማድን ፍለጋ ጉዞዎች ውስጥ ባንደኛው ነው። ካለምን ጠቆ ካለወጥመድ ወይም ምንም አይነት መሳሪያ መጠቀም ሳያስፈልግ እንዴት አሳን ከውሃ ላይ በጸጥታ የለቀሙ ማንሳት እንደሚቻል እጅግ የተለየ ትምህርት የቀሰምኩት። ትምህርቱን የተማርኩት በሀገሬው አጠራር ዳንታ በእንግሊዘኛው ቴፐር ከሚባል ጉማሬ ከሚመስልና ትልቅ ከሚባል አሳማ የሚበልጥ አንዳንዴ 2 ሜትር ሊሞላው ትንሽ የሚቀረው በደቡብ አሜሪካ ሀገር ውስጥ በየብስ ላይ ከሚኖሩ አጥቢ እንስሳት መካከል ትልቁ ከሆነው የዱር አውሬ ነው። ለመጀመሪያ ጊዜ ዳንታን ያየሁት አንድ ቀን ከሰዓት ወንዙ አጠገብ ያለሁ ነው። ዳንታው የወጣው ከውሃው ውስጥ ሲሆን ድምጼን ሰምቶ ወይም የኔን በአካባቢው መኖር አይቶ ፈርቶ እንዳይበረግግ ብዬ ካለሁበት ንቅንቅ አላልኩም። የሰውነቱ ቆዳ የአውራሪስ አይነት ሲሆን ከኋለኞቹ ጋር ሲነጻጸሩ የፊት እግሮቹ ትንሽ አጠር ይላሉ። አፉ ላይ አጭር ነገር ግን የተለየ ኩምብ ያለው። ወደ ጫካው ሄዶ መጀመሪያ ከሐረጎቹ ላይ ብዙ ቅጠል በላ። ይሄ የዱር እንስሳ ሳር በል መሆኑን ተረዳው። ከዚያ ውሃው በስፋት የተኛበት ብዙም እንቅስቃሴ የማይታይበት ረባዳ ወደ ሆነው የወንዙ ክፍል ተመልሶ ሲወርድ አየሁት። ከዚያ እዚያ ሲደርስ ቆም ብሎ ቀደም ሲል የበላውን ቅጠል እንደ ከብት እንደገና ወደ አፉ መልሶ ማላመጥ ጀመረ። በዚህም አመንጃኪ እንስሳ መሆኑን አወቅኩ። ያንን ሲያመነጅክ የነበረውን ቅጠል ወደ አረንጓዴ ፈሳሽ ቀይሮ በኩምቢው በኩል አውጥቶ ወደ ወንዙ አፈሰሰውና በትልቅ ጭንቅላቱ ተጠቅሞ ያንን የፈሰሰውን ነገር በማማሰል ከውሃው ጋር ቀላቀለው። ይሄ ሁሉ ሲሆን ያ እንስሳ ያንን ሁሉ ያደረገበት ምክንያት ምን እንደሆነ ሳይገለጥልኝ ዝም ብዬ ተገርሜ ማየቴን ቀጠልኩ። ዳንታው ካፉ የወጣውን ነገር ከውሃው ጋር ከቀላቀለ ከጥቂት ደቂቃዎች በኋላ ይድነቅ ሲለኝ ሆዳቸው ወደ ላይ ተገልብጦ ማደንዘዣ የተወጉ ወይም እንቅልፍ እንዲወስዳቸው የተደረጉ የሚመስሉ ቀስ ብለው የሚንቀሳቀሱ አሳዎች ከነበሩበት ከወንዙ ሆድ ውስጥ ወጥተው ከላይ ሲንሳፈፉ አየሁ። ከዚያ ያ ዳንታ አሳዎቹን ቀስ እያለ አንድ ባንድ በኩምቢው እያነሳ ተረጋግቶ መብላት ጀመረ። ሲጨርስ እየተንጎማለለ ወደ ጫካው ውስጥ ገብቶ ተሰወረ። እኔ ካለሁበት ሳልንቀሳቀስ ባየሁት ነገር ሁሉ በፍጹም መደነቅ ፈዝዤ ቀረው። ከዚያ በኋላ እኔም ዳንታው እንዳደረገው አድርጌ ሞክሬያለሁ። ያንሰሳ የበላውን የሐረግ ቅጠል በጥንቃቄ አስተውዬ ስለነበር ከሌሎች ለይቶ ለማወቅ ብዙም አልተቸገርኩም። እና መጀመሪያ ያንን የሐረግ ቅጠል ባፌ ሙሉ ሰበሰብኩና ሳበቃ በሁለት ድንጋዮች መሃል አድርጌ ያደቀቅኩ ጭማቂውን በቅል አጠራቀምኩኝ። ከዚያ ያንን ጭማቂ ይዤ ሄጄ ብዙም ነውጥ በሌለበት የወንዙ ክፍል ላይ አፈሰስኩት። የሚገርመው ጭማቂው ስራውን ሰራ። ከጥቂት ደቂቃዎች በኋላ ራሳቸውን የሳቱ አሳዎች ከውስጥ ወጥተው ልክ በዳንታው ጊዜ እንደሆኑት ከወንዙ ላይ መንሳፈፍ ጀመሩ። ከዚያ በኋላ አንድ ማድረግ የሚቀረው ሥራ የሞቱት አሳዎች የሚበሉ አይነት ከሆነ በሁለት ሰዓታት ውስጥ ከመበላሸታቸው በፊት ወዲያውኑ መበለት ነበር። ከዚያ የመጀመሪያ ቀን ሙከራዬ በኋላ ብዙ ጊዜ የከርሰ ምድር ጥናት ባለሙያዎች የምግብ ዝርዝር ውስጥ የሚጥም የአሳ ምግብ አይጠፋም ነበር። ቀጥዬ ለሁሉም የጉዞ አባላት በምንም አይነት ምክንያት ያንን ብልህ አሳ አጥማጅ እንስሳ በፍጹም እንዳይነኩት ነገርኳቸው። በተለይ ዳንታዎች በሰው ላይ ጉዳት የማያደርሱ እንስሳት እንደመሆናቸው መጠን መገደል አይገባቸውም። በእነዚያ ጉዞዎች ላይ አንዳንዴ አዞ አጥማጅ የሆኑ
ፋንሙየር የሚባሉ ያንድ ቤተሰብ አባላት የሆኑ አባትና ሁለት ወንድ ልጆችን እንደ መሪ እንዲያገለግሉን ይጄዳለው። እንዲያ በማድረጌ ሁሉም ሰው ደስተኛ ነበር። ምክንያቱም ፋንማየሮች አካባቢውን በደንብ ያውቃሉ። ነገር ግን ብቻቸውን ከሆኑ በቀላሉ የሞቶሊኖች ኢላማ ሊሆኑ ይችላሉ። በጉዟችን ላይ ፋንማየሮች ቀንቀን እኛን ይመራሉ። ማታ ማታ አዞችን ያጠምዳሉ። እነዚያ ሰዎች ከመርካይቦ የመጡ የማራ ኩቾ ነገድ አባል ሲሆኑ በጣም ተግባቢ ሰዎች ናቸው። ንግግራቸው የሙዚቃ ቃና ያለው ሲሆን ለጓደኝነት በጣም ትልቅ ቦታ ይሰጣሉ። በዘር ሐረጋቸው ከፍ ያለ የቀይ ህንዳውያን ደም ያለባቸው ሲሆን የህንዳውያኑን የውቀትና የጥበብ ባህሪያት ሞርሰዋል። እኔ ራሴ ከተወሰኑ ማራኩቾች ጋር አሁን ድረስ የዘለቀ የማይናወጥ ግሩም ወዳጅነት አለኝ። የዚያ ነገድ ሴቶች ቆንጆ ናቸው እና ደግሞ ማፍቀርም መፈቀርም ያውቁበታል። ከሁለት እስከ 3 ሜትር ርዝመት ያላቸውን አዞዎች ማደን በጣም አደገኛ ስራ ነው። አንድ ምሽት ከፋን ማዮርና ከትልቅ ልጁ ጋር አብሬ ላዙ አደን ወጣው። ባንድ በጣም ጠባብና ቀላል ታንኳ ውስጥ አባትየው በመቅዘፊያው እየመራ ከኋላ፣ እኔ ከመሃልና ልጁ ከፊት ሆነን መጓዝ ጀመርን። ድቅድቅ ጨለማ ሲሆን የሚሰማው ከጫካው የሚመጣው ጩኸትና ውሃው ከታንኳው ጋር ሲጋጭ የሚፈጥረው በጣም ደካማ ድምጽ ብቻ ነበር። ሲጋራ አላጨስንም፣ ምንም አይነት ድምጽ አላስወጣንም። ታንኳዋን የሚመራው ወደፊት እንዲሄድ የሚያደርገው መቅዘፊያ ከውሃው አልፎ ወንዙ በሚጓዝበት መንገድ ላይ በግራና በቀኝ ያለውን ያፈር ወይም ያለት ግድግዳ እንዲቧጭር ወይም እንዲነካ በፍጹም አይፈቀድለትም። አልፎ አልፎ ትልቅ የእጅ ባትሪያችንን ቦግ እናደርግና አካባቢያችንን ዳር እስከ ዳር በፍጥነት እናስስበታለን። ያኔ ከፊት ለፊታችን ካለው ጨለማ ውስጥ ከወንዙ ትንሽ ከፍ ብለው የወጡ ጥንድ ቀይ ነጥቦች ወደኛ ሲያንጸባርቁ እናያለን። ሁለቱ ቀይ ነጥቦች የአንድ አዞ አይኖች ናቸው። ከነዚያ አይኖች ፊት ለፊት ያዞ ያፍንጫ ቀዳዳዎች ይኖራሉ። ምክንያቱም አንድ አዞ ረፍት ሲያደርግ ከወንዙ ውሃ በላይ ወጥተው የሚታዩት የሰውነቱ ክፍሎች አይኖቹና አፍንጫው ብቻ ናቸው። ላደን የሚመረጠው አዞ ላዳኞች በቅርብ ርቀት ላይ ያለው ነው። አንዴ ኢላማው ከተመረጠ የባትሪው መብራት ይጠፋና ወደ አዞ መቅረብ እንጀምራለን። አባትየው ፋንማየር ከሁለት ሰከንዶች ባነሰ የባትሪ ብርሃን ብልጭ አድርጎ ያየውን አዞ ያለበትን እቅጩን ቦታ በጨለማ ውስጥ በሚደንቅ ሁኔታ የማወቅ ልዩ ችሎታ አለው። በፍጥነት እየቀዘፍን ወደ አዞው እንሄድና ባትሪውን እንደገና አብርተን አዞው ላይ ስናነጣጥር ባረፈበት የብርሃን ማዕት ፈዞ ሳይንቀሳቀስ ባለበት እንደተጋደመ ይቆየናል። ወደ አዞው ለመቅረብ 2 ወይም 3 ሜትር ያህል ርቀት እስኪቀረን ድረስ የባትሪው ብርሃን አዞው ላይ አነጣጥሮ ይቆያል። ከታንኳው ፊት ለፊት ያለው ወጣቱ ፋን ማዮር በግራ እጁ ባትሪውን ይዞ ከባትሪው የሚወጣው ብርሃን ባዞው ላይ እንዳነጣጠረ ያለ የሌለ የቀኝ እጁን ኃይል አሰባስቦ ከኋላው ረጅም ገመድ የታሰረበትን ወደ 9 ኪሎ የሚመዝን የብረት ጦር አዞው ላይ ይወረውርበታል። ያዞው የደደረ ቆዳ ስጋውን ዘልቆ ሊገባ የሚችለው ያን ያህል ክብደት ያለው ጫፉ የሾለ ብረት ብቻ ነው። ከዚያ በኋላ በፍጥነት መንቀሳቀስ ነበረብን። ምክንያቱም በጦር በተወጋበት ቅጽበት አዞ ወደ ውሃው ውስጥ ዘሎ ገብቶ ነበር። ስለዚህ ሶስታችንም መቅዘፊያችንን አንስተን ወደ ወንዙ ዳር በፍጥነት ቀዘፍን። በእውነቱ ያለ የሌለ ኃይላችንን ተጠቅመን ወደ ዳር መቅዘፍ ነበረብን። ምክንያቱም ላዞ ጊዜ ከተሰጠው መልሶ ወደ ላይ ይወጣና ወደኛ መጥቶ ረጅምና ጠንካራ ጅራቱን አንዴ ካወናጨፈው ታንኳዋን ባፍጢሟ ሊደፋት ይችላል። እንደዚህ አይነቱ ሁኔታ ደግሞ አዳኞችን ወደ ታዳኝ ቀይሮ በተፈጠረው ነውጥ ነቅተው ለሚጠብቁት ሌሎች አዞዎች አሳልፎ ይሰጣል።
በመርካይ ባሉት የከርሰ ምድር አሳሾች ተቋም አባላት ፓፒዮን እንዳስማተኛ መቁጠራቸው ምቾት ሰጥቶታል። ለዛ ግማሽ ቀይ ህንዳዊ ክልሰውዬና ለብልሁ አሳጥማጅ እንስሳ ዳንታ ምስጋና ይግባቸውና ያለ መሳሪያ ጉዞ ያለ ወጥመድ አሳያ ተመደላቸው ነው። ፓፒዮ ከአካባቢው ፎርማዮር ቤተሰብም ጋር ያለው ቅርበት ለመንገድ ምሪትና ራሳቸውን ከአዞ እንዲከላከሉ ጠቅሟል። ፓፒዮ ከአሳሾች ጋር እያሰሰ ሙያ በልብ እያለ ህይወት እየታደገ ጉዟቸውና ስራቸው ላይ ቅመም ጣል እያደረገላቸው ነው። በፓፒዮ ቁጥር 2 ክፍል 30 ደግሞ እንገናኛለን። ስለነበረን ቆይታ እጅግ እናመሰግናለን። ውድ አድማጮቻችን ሰላም። ፓፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያሉ አሰፋ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ ፓፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ